سلام تينا يستلن بعمل عالمي متكنيو يا إثيوبيا أرثوذكس تارو بيتكريستيان ميديا تكتاتايو تيه هزينا بيتكريستيان نو كهزينا أرتوغار سنة بانتا برتك أيالو كادامي ودادر رغنو زينا سلنا الفيه قدوس سينودوس ملاعته قوائي يمك فچاز ألوت بزوه قدوس عبونا ماتياس كاداموي باترارك رئيسة لك عنا باباسات زي توبيا لك باباس زي أكسوم وتاقي زمر برار تاكلهاي مانوت اندهم بزوان عبو لك عنا باباسات بتاقين يمبت بمن برار باترارك قدستا قدوسان ماريام قدام تاكنا وينا يولد تشاسرا سدستا متمرت يك قدوس سينودوس ملاعته قوائي تقم تاسرا هولدتك ان قدوس النتاتشو باسموت عبا ولكن يجب ان يكون هناك اشخاص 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 በማግስቱም የ2016 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ ጥቅምት 12 ቀን 2016 ዓ.ም ቅዱስነታቸው ባሰሙት አባታይ ንግግር ተጀምሯል። ሁሉን ጠብቆ የሚያስጠብቅ እግዚአብሔር አምላካችን ከተሰማራንባቸው የጥበቃ ስፍራዎቻችን ሰብስቦ በደሙ ስለዋጃት ቅድስት ቤተ ክርስቲያን እንድንመክር ስለፈቀደልን ስጋና ለሱ እናቀርባለን እናንተንም እንኳን ደህና መጣችሁ ለማለት እንወዳለን ቅዱስነታቸው በውስጣችን ያለው ኃይል አቀጣጥለን ሙሉ በሙሉ መጠቀም እንችል ዘንድ ራሳችንን ክደን ለእግዚአብሔር ክብርና ለቤተ ክርስቲያን ተልኮ በአንድነት መቆም የግድ ይላል ብለዋል ወዘን በለዝ ብዙህ ባይድ ዘረከበን ኩሎ አሚራ إن زهي اللي بيتا كريستيانات يقربون نقر مثال قطر إلات ميكابر بنين يا عبياتا كريستيانات هلو حساب إنو هلتنيا بورنتوس أسران قطر هاسمنت كزيه تقس دمنا استابوسو كسرا هلو የሚያስ ጨንቅ ተግባር የቤተ ክርስቲያን ነገር እንደሆነ ሐዋርያው ቅዱስ ጳውሎስ በሚገባ አስቀምጧል እርግጥ ነው ሌሎች የሚያስ ጨንቁ ችግሮች በዓለም አሉ ግን ሌሎቹ ለጊዜውም ቢሆን ባላቸው ማቴሪያላዊ ኃይል ማስተጋብስ ይችላሉ ቤተ ክርስቲያን ግን ከመንፈስ ቅዱስ ከተሰጠ ረቂቅ ኃይለ መዊ ሌላ ማቴሪያላዊ ኃይል የላትም አይፈቀድላትም ይሁን እንጂ ከኃይል ሁሉ የበለጠ ኃይል እንዳለን ጌታችን ነግሮናል እኛም እናውቀዋለን ነገር ግን የኛ ድክመት ኃይሉ እንደሚፈልገው እንዳይሰራ ያደርገዋል ይህም እውነት ነው የተሰጠን ኃይል በእኛ ድክመት የተቀዛቀዘ ቢመስልም የማይሸነፍ ነውና ኃይላችንን አውቀን ካልተጠቀምንበት እኛንም ጭምር ቀጥቶ የበላይ አሸናፊነቱን ያረጋግጣል ይህም የታየ እውነት ነው ስለሆነም ሐዋርያው እንዳለው በውስጣችን ያለውን ኃይል አቀጣጥለን ሙሉ በሙሉ መጠቀም እንችል ዘንድ ራሳችንን ክደን ለእግዚአብሔር ክብርና ለቤተ ክርስቲያን ተልእኮ በአንድነት መቆም የግድ ይላል። በመጨረሻም ቅዱስነታቸው የቅዱስ ሲኖዶስ ምልዓተ ጉባኤው ጥቅምት 12 ቀን 2016 ዓ.ም የተከፈተ መሆኑንም አብስረዋል። የታላቋን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንፈሳዊ ማህበራዊና ኢኮኖሚያዊ ጉዳዮችን መርምሮ ገምግሞና አጥንቶ ችግር ፈቺ ውሳኔን የመስጠት ኃላፊነት ያለው የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት ተከፈተ መሆኑን በቤተክርስቲያናችን ስም እናበስራለን እግዚአብሔር የተባረከና የተቀደሰ ጉባኤ ያድርግልን እግዚአብሔር አምላካችን ኢትዮጵያንና
ህዝቦቿን ይባርክ ይቀድስ ወስብሐት ለእግዚአብሔር አሜን። ጥቅምት 12 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ። በመክፈቻ መርሃ ግብሩ ላይ ቅዱስነታቸው ባሰሙት ንግግር ቤተ ክርስቲያን በሀገር ውስጥና በውጭ ያሉ ፈላጊዎቿ ብዙ ናቸው፣ ለእነዚህ ህዝቦች ፈጣንና ዘላቂነት ያለው ግብረ መልስ ከዚህ ጉባኤ ይጠበቃል ብለዋል መምህር ጌታቸው በቀለ። ጥቅምት 12 ቀን 2016 ዓ ም የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ባሰሙት የመክፈቻ ንግግር ቤተ ክርስቲያናችን በሀገር ውስጥም ሆነ በውጭ ፈላጊዎቿ ብዙ በመሆናቸው ለእነዚህ ህዝቦች ዘላቂነት ያለው ግብረ መልስ ከዚህ ጉባኤ ይጠበቃል ብለዋል። ቤተ ክርስቲያናችን ከሚተቻት ይልቅ የሚወዳት ይበልጣል። በሀገር ውስጥም ሆነ በውጭ ያሉ ፈላጊዎቿ ብዙ ናቸው። ለዚህም ተጠቃሽ የሚሆኑን በሀገር ውስጥ የሚገኙ ልዩ ልዩ የማህበረሰብ ክፍሎች እንደዚሁም በአፍሪካና በላቲን አሜሪካ የሚገኙ ህዝቦች ናቸው። ለእነዚህ ህዝቦች ፈጣን እና ዘለቄታዊ ያለው ግብረ መልስ ከዚህ ጉባኤ ይጠበቃል። ይህ በቀጣዮቹ ዓመታት በመሪ እቅዱ መሰረት በስፋት የምንሰራበት ስራ ይሆናል። ቤተ ክርስቲያን በአስር ሚሊዮኖች የሚቆጠሩ ተከታዮች በሀገር ውስጥም ሆነ በውጭ ሀገር ያሏት በመሆኗ የሀብት እጥረት ያጋጥማታል ተብሎ አይጠረጠርም። ምክንያቱም ትልቁ ሀብት ሰው ስለሆነ ሰውን በቅዱስ ቃለ ወንጌል በሚገባ ከገነባች፣ አስተዳደሯና የሀብት አያያዟ በትክክልና በሀቅ ጠብቃ ለሚመለከተው የሃይማኖት ተልእኮ ለማዋል የሚያስችል አሰራር ከዘረጋች፣ ይህንንም በምዕመናን አእምሮና ዓይን ከተረጋገጠ እንኳን ለገንዘቡ ለሕይወቱ የማይሳሳ ምዕመን እንዳላት ሁላችንም እናውቃለን። ታዲያ ሀብት ማለት አይደለምን? አሁን መስራት ያለብንስ ይህንን ሀብት በትክክል መጠበቁ አይደለምን? ይህም በቀጣዩ ዓመት በስፋት የሚሰራበት ይሆናል። የእቅበተ ንዋይ፣ የእቅበተ ሃይማኖት፣ የስልጠናና ትምህርት፣ የገዳማትና የቱሪዝም፣ የምርትና የደን ሀብት፣ የፋይናንስ ሴክተርና የስብከተ ወንጌል ተልእኮ፣ ዘመኑ በሚጠይቀው የአመራርና የአሰራር ጥበብና ስልት እየታገዝን ህዝባችንንም ከጎናችን እያሰለፍን የምንሰራበት ጊዜው አሁን ነው። ለተጀመሩትና ወደፊት ለሚጀመሩት የመልካም አስተዳደር የልማት ስራዎችና ዋስትና በሀገርና በቤተ ክርስቲያን ፍጹም የሆነ የሰላምና የአንድነት መኖር ወሳኝ መሆኑን የገለጹት ቅዱስነታቸው በሀገራችን ዘላቂ ሰላም እንዲሰፍን በቤተ ክርስቲያን እንከን የለሽ አንድነት እንዲረጋገጥ አኩርፈው የተለዩትን ወደ እኛ እናምጣቸው፣ በእኩልነትና በጋራ ሆነን ታላቋን ቤተ ክርስቲያን እንጠብቅ በማለት ገልጸዋል። ለጀመርናቸውና ለወደፊትም ለምንጀምራቸው የመልካም አስተዳደር እና የልማት ስራዎች ዋስትና እንደሚያስፈልጋቸው እሙን ነው። የስራዎቻችን ዋስትናም በሀገርና በቤተ ክርስቲያን ፍጹም የሆነ ሰላምና አንድነት መኖር ነው። በመሆኑም የጠማንን ሰላምና አንድነት መልሶ ለማምጣት የቤተ ክርስቲያናችን ኃይል የአንበሳውን ድርሻ እንደሚወስድ ሳይታለም የተፈታ ነው። ሆኖም የቤተ ክርስቲያን የሰላም ጉዞ ከማንኛውም የወገንተኝነት የጸዳ የሀገርንና የቤተ ክርስቲያንን አንድነት መሰረት ያደረገ መሆን ይገባዋል።
ከዚህን ጻል በሀገራችን ዘላቂ ሰላም እንዲሰፍን በቤተ ክርስቲያንም እንከን የለሽ አንድነት እንዲረጋገጥ በብርቱ መስራት ይኖርብናል። አክርፈው የተለዩትን ወገኖችም በጣባይ ወደኛው እንመልሳቸው። እኛም ኩርፊያን ከሚያስከትል ድርጊት እንራቅ። በአንድነት በኩልነትና በጋራ ሆነን ታላቅ ወንድ ቤተክርስቲያን እንሰብስብ እናገልግል እንምራ እንጠብቅ። ለዚህም ሙሉ ዝግጅት እናድርግ። የዕለት ተዕለት ስራችን የቤተክርስቲያንን ጭንቀት የሚያቃልል ይሁን። ይህ ከሆነ ቤተክርስቲያንን ያለምንም ጥርጥር በእርግጥ ጎዳና ወደፊት እናሻግራለን። ሰመከ ያው ቅዱስ ያሬድ ተሰኘ። በደብረሃዊ ቅዱስ ያሬድ ገዳም ለሚሰራው ፕሮጀክት ጋቢ ማሰባሰቢያ መርሃ ግብር በሚሊኒየም አዳራሽ ተካሄደ። ኢትዮጵያዊው ሊቅ ቅዱስ ያሬድ መምህር ወሐዋርያ መጻሕፍትን በጣዕመ ዜማ ያደረሰ መዝሙረ ዳዊትን ጨምሮ ሌሎችን ቅዱሳት መጻሕፍትን በዜማው ያመሰጠረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ባለውለታ ነው። ይህንን ሊቅ የሚዘክርና በገዳሙ ግዙፍ ቤተ መቅደስን ጨምሮ ለሚሰራው ፕሮጀክት ጋቢ ማሰባሰቢያ መርሃ ግብር በሚሊኒየም አዳራሽ ጥቅምት 11 ቀን 2016 ዓ.ም ብፁዕ አቡነ ስጢፋኖስ የጅማ የየምና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት ሊቃውንትና ምእመናን በተገኙበት ተከናውኗል። በሰሜን ጎንደር ዞን በበየዳ ወረዳ የሚገኘው ደብረሃዊ ቅዱስ ያሬድ አንድነት ገዳም ህንፃ አሰሪ ኮሚቴ ቅዱስ ያሬድን የሚዘክር የ3 ሚሊዮን ብር ፕሮጀክት በመቅረጽ በ2014 ዓ.ም ይፋ አድርጎ ነበር። ይህንን በመጀመሪያው የዜማና ድርሰት ሊቅ የጥበብና የእውቀት ባለቤት ቅዱስ ያሬድ ስም የሚያነጸውን ግዙፍ ገዳምና ሌሎች ፕሮጀክቶችን የሚያሰራው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን እውቅና የተሰጠው የደብረሃዊ ቅዱስ ያሬድ አንድነት ገዳም ህንፃ አሰሪ ኮሚቴ ነው። ኮሚቴው ፕሮጀክቱን ከአምስት እስከ ሰባት ዓመት በሚሆን ጊዜ ውስጥ ለማጠናቀቅ እቅድ ይዞ እየተንቀሳቀሰ ነው። በፕሮጀክቱ የቅዱስ ያሬድን የጥበብ ስራዎች የሚመጥን ግዙፍ ቤተ መቅደስ እንዲሁም አምስቱን ጽዋት ወዜማና ድርሰቶቹን ጨምሮ አጠቃላይ ስራዎቹን መሰረት ያደረገ የታሪክ የፍልስፍናና የስነ ውበት ጥናትና ምርምር ማካሄጃ የልህቀት ማዕከል እንዲሁም ሁሉንም የዜማ ትምህርቶች ያካተተ የአብነት ትምህርት ቤት፣ ሙዚየም፣ ቤተ መጻሕፍትና ዓመታዊ ሀገራዊ የማህሌት ትዕይንት የሚቀርብበት መድረክ ተካቶበታል። ፕሮጀክቱ በ6.5 ሄክታር መሬት ላይ የሚያርፍ ነው። የግንባታ ቦታውም ቅዱስ ያሬድ በተሰወረበት በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ ሲሆን የቅዱስ ያሬድ አንድነት ገዳም የአብነት ትምህርት ቤት ግንባታ ፕሮጀክት ቦታ ከሶስተኛ ወገን ጸድቶ የይዞታ ማረጋገጫ ደብተርን ገዳሙ ተረክቧል። በተጨማሪም የበየዳ ወረዳ በ2016 ዓ.ም በጀት በመመደብ ከበየዳ እስከ ቅዱስ ያሬድ ያለውን አስቸጋሪ መንገድ ስራ ለመጀመር የወሰነ ሲሆን ለዚህ ስራ የአካባቢው ማህበረሰብ በአቅሙና በጉልበቱ ገዳማውያኑ በጉልበትና በጸሎት እንደሚሳተፉ ቃል ገብተዋል። ይህ ታላቅ ገዳም የሚገነባበት ስፍራ የራስ ዳሽን ተራራና የሰሜን ብሔራዊ ፓርክ አቅራቢያ በመሆኑ ከመንፈሳዊ እሴትነቱ ባለፈ የቱሪስት ፍሰትን ከመጨመር አንጻር ከፍተኛ የሆነ ሀገራዊ ፋይዳ ይኖረዋል ተብሏል። የዚሁ ዓላማ ማስፈጸሚያ ስምከ ሕያው ቅዱስ ያሬድ የተሰኘ በደብረሃዊ ቅዱስ ያሬድ ገዳም ለሚሰራው ፕሮጀክት ገቢ ማሰባሰቢያ መርሃ ግብር በሚሊኒየም አዳራሽ የተካሄደ ሲሆን በመርሃ ግብሩ ላይ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ሰጥተዋል። በተጨማሪም በዕለቱ ልዩ ልዩ መንፈሳዊ መርሃ ግብራትና ጥናታዊ ጽሑፎች ቀርበዋል። ዘገባውን ያደረሰን መምህር አቤል አሰፋ ነው። ወደ ሌላ ዜና ስናልፍ በዋግምራ ዞን በሁሉም ወረዳዎች በተከሰተው ድርቅ ከ300 ሺህ በላይ ወገኖች ለረሃብ መጋለጣቸው ተገለጸ። በዚሁ ምክንያት የሞቱ ዜጎች መኖራቸውም ተነግሯል። መምህር ማርቆስ ተበቃ።
በሰሜኑ የሀገራችን ክፍል ያለው ኢትዮጵያዊ ለበርካታ ዓመታት በጦርነት ምክንያት ለስደትና ለሞት ተዳርጎ መቆየቱ ይታወቃል። በአሁኑ ሰዓት ደግሞ በአካባቢው በተከሰተው ድርቅ ምክንያት ሌላ ፈተና ተጋርጦበታል። በተለይም በዋግምራ ዞን በሁሉም ወረዳዎች በተከሰተው ድርቅ ከ300 ሺህ በላይ ወገኖች ለረሃብ ከመጋለጣቸውም በላይ ለሞት ተዳረጉ ሰዎችም መኖራቸውን የዋግምራ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ኃይሌ አለሙ ተናግረዋል። የዋግምራ ሀገረ ስብከት ከዚህ በፊት በነበሩ 3 ተከታታይ ዓመታት በሰሜኑ ክፍል በተፈጠረው ጦርነት ምክንያት ከፍተኛ ችግሮችን እያስተናገደ የመጣ ሀገረ ስብከት ነው። አሁንም ያው በዚህ ምክንያት የተፈናቀለ በርካታ ሕዝብ በርዕሰ ከተማው ከዛም አልፎ ደግሞ በባህር ዳርም በብናትም እንዲህ ተሰዶ የነበረ ሕዝብ እንደነበረ ይታወቃል። አሁን ባለው አንጻራዊ ሰላም ደግሞ ይህ ሕዝብ ወደ የቀየው እየተመለሰ ያለበት ሁኔታ አለ። በሙሉ በሙሉ ባይባልም ዞሮ ዞሮ ግን አሁን የተፈጠረው አዲስ ነገር ደግሞ በዚሁ ላይ ከፍተኛ የሆነ ድርቅ ተከስቷል ማለት ነው። ድርቁ የተከሰተው በጥቅል በሀገረ ስብከቱ ነው። በሁሉም ወረዳ ማለት ሀገረ ስብከቱ 7 ወረዳዎች እና 2 የከተማ አስተዳደሮች ያሉት ሀገረ ስብከት ነው። በእነኚህ ሁሉ የድርቁ ክስተት አለ። በተለይ ቆላማ የሆነ መሬት ባለባቸው ሁሉ ክስተቱ አለ። በዚህም ወደ 313,155 ህዝብ በአሁኑ ሰዓት ለረሃብ የተጋለጠ ህዝብ መሆኑን የሚመለከተው አካል መረጃ አቅርቧል ማለት ነው። እኛም ሂደን ጠይቀን ምን ያክል ህዝብ ነው፣ ምንድነው ጉዳቱ የሚለውን ከሚመለከተው አካል ጠይቀን የተረዳ ነው ይሄ ነው። አካባቢው ቆላማ አየር ጠባይ የሚያመዝንበት እንደመሆኑ መጠን የዝናብ እጥረት የሚከሰትበት መሆኑና ከዚህም ጋር ተያይዞ በተከታታይ ድርቅ የሚያጠቃው መሆኑን አውስተው የዘንድሮ ዓመት ግን አካባቢው የጸጥታ ችግር ያለበት በመሆኑ ህዝቡ ወደ ሌላ ስፍራ ተንቀሳቅሶ ህይወቱን ማትረፍ እንኳ የማይችልበት ወቅት ስለሆነ ችግሩ የከፋ አድርጎታል ብለዋል ስራ አስኪያጁ። በተለይ ሳህላ ወረዳ የሚባል ዝቋላ ወረዳ ከፊል፣ አበርገሌ ወረዳም እንደዚሁ ከፊል በተለይ በጣም የተጠቁ ናቸው። ሳህላ ወረዳ ላይ ሞት ጭምር በአሁኑ ሰዓት አለ። 06 በተባለ ቀበሌ ላይ 3 ሰዎች በረሃብ እንደሞቱ ከዞኑ መረዳት ችለናል። ከዞኑ የመንግስት አካላት ማለት ነው መረዳት ችለናል። ዞሮ ዞሮ አሁንም ቢሆን በዚህ ከቀጠለ በጣም አስቸጋሪ ነገር ነው ያለውና በመሆኑም ባለው ሰዓት አምጣ ተብሎ የሚጠየቀው ይህ ህዝብ በተቸገረበት ሰዓት ሊደረስለት የሚገባው በመሆኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ቅድስት ቤተ ክርስቲያን ህዝቡ ሳያልቅ በፊት እርዳታ ሊያደርጉ ይገባል ብለዋል ሊቀ ሕሩያን ኃይሌ አለሙ። እኛ የምንጠይቀው ምንድን ነው፣ መንግስት እንደ መንግስት የራሱ ፕሮግራም ይኖረዋል። እኛ በተለየ ሁኔታ ጥሪ ልናደርግለት የሚገባን አይመስለኝም። መንግስትን መንግስት እንደመሆኑ መጠን ማሰብም ስላለበት ማለት ነው። በዋነኛነት ግን አሁን መንግስት ያለበትን ሁኔታ ስለሚታወቅ ኤንጂኦስ ሀገር ውስጥም ይሁኑ የውጭ ሀገርም ይሁኑ በተለይ ለህፃናት የሚሆኑ አልሚ ምግቦችን በሽታ ሊከላከሉ የሚችሉ ምግቦችን በማምጣት እንዲህ የሚሰሩ በጣም በርካታ የሆኑ ኤንጂኦስ አሉና እነዚህ ያን አካባቢ ማየት እንዲችሉ ነው አንዱ። ሌላኛው ቤተ ክርስቲያኒቱ ራሳችን ቤተ ክርስቲያን እቺ ቅድስት ቤተ ክርስቲያን እንግዲህ ያ ህዝብ እንደሚታወቀው ቤተ ክርስቲያን የምትጥልበትን አደራ ሁሉ እየተወጣ የመጣ እየተወጣም ያለ ማህበረሰብ ነው። ይህ ማህበረሰብ ደግሞ ተራብኩኝ፣ ተጠማሁኝ፣ ታረዝኩኝ፣ ረሃብ እንግዲህ ሊቀድመኝ ነው በሚል ጊዜ አለሁ ልትል ይገባል ቤተ ክርስቲያን ብለን ነው የምናስበው። አሁን በነበረው ጉባኤም ሀሳባችን የነበረው ያው ይኸው ነው እና ቤተ ክርስቲያን ቅድሚያ እኔ አለሁ ብላ በአቅሟ ልትደርስ ይገባል። መዘግየትም የለባትም። ቀዳሚ ሆና ችግሩን ስፋት አይታ መጥታ ለሌሎችም ደግሞ እንደ ጠቅላይ ቤተ ክህነት ወይም መንበረ ፓትርያርክ ወይም እንደ ቅዱስ ሲኖዶስ እንደዚህ ጉዳት የደረሰባቸውን አካባቢዎች የእኛ ብቻ አይደለም፣ እዛ አካባቢ የሰሜን ጎንደርም ጭምር የእኛ አዋሳኝ የሆኑ የሰሜን ጎንደር አካባቢዎች በዚህ ልክ ናቸው። በዚህ በሰሜን ወሎም አካባቢ ስንመጣ ለሊበላን አልፈን እንዲህ ብልበላ አካባቢ ያለው አካባቢ ብዙ የሚባል አላየሁም እና የእህሉን አበቃቀል ሁኔታ አጠቃላይ ምንድን ነው የሆነው? የት አካባቢ ያለው ማህበረሰባችን ተርቧል? ረሃብ ምን ያህል ጉዳት ሊያደርስ ይችላል የሚለውን አስፈላጊ ከሆነ ጥናትም ተደርጎ መጥቶም አይቶ ልኡካንም ልኮ ተረድቶ
مدرج میگباتن یک ادمی اسرع مسرات در لبات بیت کریسیان بیه آمن هلو کنیم تو میه سین ورو میتایه کنم ساین ورو دگمو میتایه کنم چال آن لبات بیه آمن هلو نه که بیت کریسیان یه نتاب کارلو می دیاوی هنن اندو گودای نوبلو اینترویو آدرگو ماسترال فعال بینی هن گودای به مال تو جیمت آمن نامسکن هلو نگیرستل درکو با سامین گندر نه با سامین ولوم مکسات رو یه زجبای کنیل بامت الرشام بولت شي اسراس الدستام تمرت با ادي سابابا سنبت تمهرت بيتو تشاند النت بتلايا درجة يتمرق وتماريوت تمهرتو لهي وتاتشن بابزو يتاكمن على سيلو تناغرو اللي نيكفلي بعدی سوابق میگنیم سنت وقت مرتبی تو چند نوران در نل مامت آتن نیت مرت سرعتون آن دو تل مادرک تاکرو به تزرکاو سرعت آت مرت مسرت بزند رو بولت شیاس راست دستامت مرت به متو همسا سباع سنت وقت مرتبی توش لای تگوارای تدرقال تدایت مرت من تک ماچو سنل تماریو چند تیکن سیمی ناردوسکا زنگ بالا لیا جاموسوس جبرایل کدوسکابریل یا سد سایکفل سنت وقت تماری نه سمی کدوسابتامی بالا یا متو کم سرعت سرای کدوسکیدان برات نو آرتنیا کفیل تماری نه یه تلاعیو کورس هایی ساختن هلا کرستانی سنامگوار یا مت افکدوس تنات نه کدوس هات کدوسان سئلات نه یه تلاعیو کورس هایی ساختن هلا بدام استماری ناتو دست میلونو به سرعت یاستمرونال بدام دست میل نبر سمی ریبا کلای لوبارالله یه متوت که دوباره متوقع کدوس فیلیپوس بیتا کرستیان کبرایمانو سنبت مرتبیتنه با اسرنیا کفر یه تساتن کورس هچ مس آفلیکاونت من فسایت نات نامرمر بهار حساب یکی سنت اوف نزین تصدنار مالت یه تله ایو کورس چنبا یک فل درجه چه موسادات چونی گل زود تمرکانو تمرتولی و تاچنم بابزوی دکمان هلم بیلالو سنبت تمرتولی سنمار نزین سنمار اندنگان نگر بک های مانو تاچن اندنگ با های مانو تندن زنا یه تله ایو یه به هیو تاچن است میگات امون فتنوت بات گات اندن واتا یه دکمانال بتام بزنگر تاکمانال به هیو تاچن مالت نه کازیکا دم عصرانی اکفلان لبرم بینا انتن مالات نو بینا بیه سنبت مرتبیت نه بکار بنا یه تجمره نه کنیا به یه آن دوایش تمر کار اینجا خلا تنیا متنن نه بینا گزی سلا تمر سلا تجمره که کار میچو اینجا کافیال اوقات هاگن تر بتر مالات نو بتم دست میل تمرتنو بیمارو یا گنجو بتالنی من میاد بتنگریل بتم دست میل تمرتن. به مهونم سنت مرتبی تو چین نو سرعت چون بتگاتن دیوتو یا ساسبوسیون و دسنت مرتبی توش لامی متو تماریوچم یتک کم بتالسیلوم استعیت چونی ستارلو. ای بیت کرسیان تمرت بتم بزوسلهانه. لمسالی تماریش که تمرکو حالا لیلات مرتیال لی مسالک چون من نیت آفادلو تازی آبالاتونم لمس آبالاتونم لمس هم به تمرتی بیتوش بعد لشو به تشارش چوکم یه چه مرو یاسادگو میریال لبچم سنبت مرتبیت ما نشونم بنمار لیوتاتون تک من الان جای گودانم مکنیتوم به هیوتاتون است اتلاع یوتگروت بیاگاتمون بس سنبت مرت به تماری کننگن اتلاع یوکاتون سلامت آفک دو سلام اتلاع یوناگروت سلام منات به هیوتاتون است اتلاک درشالو بیامنالو لذا و دائما هیوتاتون بنکار بنا سنبت مرت بیت بنمار اتشالو نبیامنالو یا و به هوتی لیس که هنوم بزود تکمیل و رفیتم لانی له هوتی راستی تکمیل لالرمو لال تمار رمو استمرالو مال تر به سراب و تعلیونی چلال به عالمی تمرت لیونی چلال لیلا بگی بیگو بیم یا لینی نوکال لیلی لویچ لامه اوکت من مار لال چالوت استمر به تعلیو مال تنه بعدی سوابا اسن وقت مرتبی تو چند نتی سرعت تمرتو تکبار علی حالا فی نت است تو آچو با مسرات لای میکنیت کسی سلام عیوم با بکول آچو تمرتو با کت این نت دیگو لبته خلوم با یه درجه حالا فی نتون بی وات آسیلوم حس سوابا چونی ستارلو اندک دست بیت کرستیان لهولو نگار سرعت علت سن دوم بیس لونت چی سن دوم بیت نتوان و تی تام مال ما درک یان دندو یه بیت کرستیان عقلگای آن دنیا اندسن به تمرتیت مالات نو یه سن به تماری یه میمارب بتن بوتان گزینی مام مچاچت یه دبراتو استراداری یه کداماتو استراداری تهرتاو تغبارای بیادرگو یادی سه واسن به تمرتی بیتو چند نتی تمرتی کفل حالا فیونو تیوانس نگوسه می نواسه بیاد انکرالو انگریخ اندالو ایسر آتا تمرت یادی سه واسط وارلو ابزاریم چوس
ትምህርት ቤቶች ወደ 208 የሚሆኑ ሰንበት ትምህርት ቤቶች እየተገበሩት ይገኛሉ። ያልተገበሩት ጥቂት ሰንበት ትምህርት ቤቶች አሉ። እነሱ ሁሉም ያላቸውን ስርዓተ ትምህርቱን ለመተግበር ምቹ ሁኔታን በመፍጠር ራሳቸውን በማዘጋጀት ሁሉም ሰንበት ትምህርት ቤት ወጥ በሆነ ስርዓተ ትምህርት እንዲመሩና ከዚህ አመት ከ2016 ዓመተ ምህረት ጀምረው ደግሞ ሙሉ በሙሉ 260 ምናምኑን ማጥቢያ ይህን ስርዓተ ትምህርት ተግባራዊ እንዲያደርገው ሁሉም በየመዋቅሩ ያሉ በየደረጃው የሚመለከታቸው አካላት በሙሉ ጥረት ድጋፍ በማድረግ ኃላፊነት በመውሰድ እዛ ላይ እንዲሰማሩ መልእክቴን አስተላልፋለሁ። ሌሎቹ ደግሞ እንግዲህ ለዚህ ስርዓተ ትምህርት ቀን ከሌሊት የሚተጉት ጥቂት ወንድሞች ናቸው፣ እህቶች ናቸው። ሌሎቻችንም ባለን አቅም፣ ባለን እውቀት፣ ባለን ጉልበት ቀረብ ብለን ምን እናግዝ፣ ምን እንርዳ የሚለውን ነገር ይዘን ሁላችንም በአንድነት ለቤተ ክርስቲያናችን የሚበጀውን ነገር መስራት አለብን የሚል ሀሳብ ነው አለኝ። አመሰግናለሁ። በመጨረሻም ተመራቂ ተማሪዎቹ በበኩላቸው ለትምህርታቸው ስኬት የተጉትን በሙሉ አመስግነዋል። የሰንበት ትምህርት ቤት አስተማሪዎችን ወላጆችንና የቤተ ክርስቲያን አባላትን ሁሉም አመስገን እፈልጋለሁ። ለዚህ ላደረሰች ለክብረ ሃይማኖት ሰንበት ትምህርት ቤቴ አመሰግናለሁ። ለዚህ ደረጃ ላደረሱኝ ለመምህራኖቼ፣ ለጓደኞቼ በቃ እዚህ ደረጃ እስክደርስ ድረስ የበኩላቸውን አስተዋጽኦ ላደረጉልኝ ሁሉ ከፍ ያለ ምስጋና አለኝ። ክብራን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።